በተያያዘ ዜና የደንቢዶሎ ዩኒቨርሲቲ ተማሪ ልጆቻቸው የታገቱባቸው ወላጆች አዲስ አበባ እየመጡ መሆናቸው ተነገረ ጠቅላይ ሚኒስትር አብይ አህመድ ስለ ልጆቻቸውን ብለውን ወደ አዲስ አበባ እየሄደን ነው ሲሉ ወላጆቻቸው የታገቱባቸው ወላጆች አስታውቋል ይሁን እንጂ ወደ አዲስ አበባ ትሄዳላችሁ ተብለው እንደተጠሩ እንጂ ዝርዝር ነገር እንዳልተነገራቸውም ተናግሯል የደንቢዶሎ ዩኒቨርሲቲ ልጆቻቸው ከታገቱባቸው ወላጆች መካከል ሶስቱ ወደ አዲስ አበባ ተጠርተው በአውቶቡስ በመጓዝ ላይ መሆናቸውን የዘገበው ዶቼቤሌ ከሶስት ወላጆች ሁለቱ ከሰሜን ጎንደር አንደኛው ደግሞ ከደቡብ ጎንደር የተነሱ ናቸው ብሏል ወደ አዲስ አባ እንዲመጡ ከሚኖሩበት ዞኖ ጽፈት ቤቶች ተደውሎ የተነገራቸው ሰኞ ለት መሆኑንም ገልጿል ከማዕከላዊ ጎንደር ዞን አዲስ አበባ ሲደርሱ ተቀባይ እንዳላቸውና በተስፋ ልጆቻችን እናገኛለን ብለው ረዥሙንና አስቸጋሪውን ጉዞ በአውቶቡስ መያያዛቸውን ለዶቸበለ ተናግሯል እርግጠኛ ባይሆኑም ከሶስት ወላጆች በተጨማሪ ሌሎች ሶስት ወላጆችም አስቀድመው ጉዞ መጀመራቸውን መስማታቸውን ተናግረዋል። ከደንብ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ማንነታቸው ባልታወቀ ሰዎች የታገቱት በአብዛኛው ሴት የዩኒቨርሲቲ ተማሪዎች እንዲለቀቁ መንግስትን የሚጠይቁ መጠነ ሰፊ ሰልፎች በአማራ ክልል የተለያዩ ከተሞችና በዩናይት ስቴትስ ዋሽንግተን ዲሲ ከተማ ሰኞ ተከናውኑ ነበር ከታገቱት 17ቱ ተማሪዎች አብዛኞቹ ሴቶች ናቸው ወላጆቻቸው ባልታወቀ አካል የታገቱ ልጆቻቸውን ድምፅ እስካሁን ባይሰሙም ከዚህ ቀደም ግን መንግስት ተማሪዎቹ መለቀቃቸውን ገልጦ እንደነበር አይዘነጋም